하, 후, 히, 하, 해, 흐, 허. 레, 루, 리, 라, 레, 르, 로. 하, 후, 히, 하, 해, 흐, 허. 메, 무, 미, 마, 메, 무, 모. 세, 수, 시, 사, 세, 스, 소. 레, 루, 리, 라, 레, 르, 로. 세, 수, 시, 사, 세, 스, 소. 셰, 슈, 시, 샤, 셰, 시, 쇼. 까, 꾸, 끼, 까, 깨, 끄, 꼬. 베, 무, 미, 바, 베, 브, 보. 테, 투, 티, 타, 테, 트, 토. 체, 추, 치, 차, 체, 치, 초. 하, 후, እንደገና ሂ. ከቀ እንደገና ከቀ ጀምር። ኦኬ. ከቀ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። 베, 무, 비, 바, 베, 브, 보. 테, 투, 티, 타, 테, 트, 토. 체, 추, 치, 차, 체, 치, 초. 하, 후, 히, 하, 해, 흐, 호. 나, 누, 니, 나, 네, 는, 노. 녜, 뉴, 니, 냐, 녜, 니, 뇨. 아, 우, 이, 아, 에, 으, 오. 케, 쿠, 키, 카, 케, 크, 코. 헤, 후, 히, 하, 헤, 흐, 호. 웨, 우, 위, 와, 웨, 우, 워. 아, 우, 이, 아, 에, 으, 오. 제, 주, 지, 자, 제, 즈, 조. 제, 유, 지, 야, 제, 지, 조. 예, 유, 이, 야, 예, 이, 요. 데, 두, 디, 다, 데, 드, 도. 제, 주, 지, 자, 제, 지, 조. 가, 구, 기, 가, 게, 그, 고. 타, 투, 띠, 따, 떼, 뜨, 토. 차, 추, 찌, 차, 째, 찌, 초. 따, 뿌, 삐, 따, 빼, 뜨, 뽀. 싸, 수, 씨, 싸, 세, 스, 소. 싸, 수, 씨, 싸, 세, 스, 소. 페, 후, 피, 파, 페, 프, 포. 페, 푸, 피, 파, 페, 프, 이, 웨, 우, 위, 와, 베, 브, 보 ተብሎ ይነበባል ማለት ነው። ከዚህ በተረፈ ደግሞ በአማርኛ በፊደል ገበታ ውስጥ ከገበታው ውጪ የምንጠቀምባቸው ሌሎች ፊደላቶች አሉ። እነዚህም ነሏ፣ ሟ፣ ሯ፣ ሷ፣
schwa, boa, toa, chwa, na, nya, zwa, zwa, dwa, dwa, toa, chwa, swa, fwa. በመባል ይታወቃሉ ማለት ነው። እነዚህ እንግዲህ አማርኛ ፊደሎች ነው። ፊደሎች ግን ከላይ ወደ ታች ሲነበቡ ማለት እንደ እንግሊዘኛው A B C የተባለ እንደሚጠራው እኛ ደግሞ ሀ የመጀመሪያ ፊደል ሀ ነው፣ የመጨረሻው ፐ ነው። ስለዚህ ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ሀ ወ አ ዘ ከሀ እንደገና ጀምር። ከሀ እንደገና ጀምር። ኦኬ ሀ ወ አ ዘ የ የ ደ ጀ ገ ጠ ጨ ጠ ጸ ጸ ፈ ፐ እንደዚህ እንደበባሉ ማለት ነው። አሁን እንግዲህ እኔ ሀ ስል እናንተ ማብራችሁ ሀ እያላችሁ እንድትቆጥሩ እጠይቃችኋለሁ። ይሄን እናንተም ለልምምድ ይሆናችኋል። ቤታችሁን ብቻችሁን ስትሆኑ ወደ ታችም ቢሆን ወደ ጎንም ቢሆን ሀ ሁን ወይም ሀ ለሀ እያላችሁ እንድትለማመዱ እጠይቃችኋለሁ። አሁን ወደ ፊደል ቆጠራ ከኔ ጋር አብራችሁ በሉ። ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ተ ወ አ ዘ ጀ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ። ጤና ይስጥልኝ፣ እንደምናችሁ። ግርማቸው ባላለሁኝ ከነገሰ ሰባ የቋንቋ ትምህርት ቤት ኦንላይን የአማርኛ ቋንቋ አስተማሪ ነኝ። እንግዲህ ዛሬ የአማርኛ ቋንቋ ትምህርታችንን እንጀምራለን። የምንጀምረው በመጀመሪያ ከፊደላችን ነው። ግን ፊደል ከመጀመራችን በፊት የአማርኛ ፊደል ከየት መጣ የሚለውን እንመልስላቸው። የአማርኛ ፊደል የመጣው ከጥንታዊ የኢትዮጵያ ቋንቋ ግዕዝ እየተባለ ከሚጠራው ሲሆን ግዕዝ 22 ፊደላቶች ሲኖሩት አማርኛ ደግሞ ከፍ አድርጎት ወደ 34 ፊደሎችን ይዞ ይገኛል። አማርኛ በዓለም ላይ ከሚገኙት የሴማቲክ ቋንቋዎች በሁለተኛ ደረጃ በብዙ ሕዝብ የሚነገር ሲሆን ከኢትዮጵያኖች በተጨማሪ የውጭ ሀገር ዜጎችም ኢትዮጵያ ውስጥ ኖረው ወደ ሀገራቸው በሚመለሱት በብዛት እየተነገረ ይገኛል።